የምዕራብ ኦሮሚያን ጉዳይ ገለልተኛ አካል ይይልኝ አለ። ኦነግ የምዕራብ ኦሮሚያን ጉዳይ ገለልተኛ አካል ይይልኝ አለ። የመከላከያ ሚኒስትር ምክትል ጠቅላይ ኢታማዦር ሹም በእንደራሴዎች ቤት ፊት ቀርበው በውትድርና ዘመኔ አይቼ የማላቀው ጭካኔ ተፈጽሟል ያሉለት የምዕራብ ኦሮሚያ አለመረጋጋትን መንግስት በተደጋጋሚ ኦነግን ተጠያቂ ማድረጉ ለጆሮ አዲስ አይደለም። ይህ ለዜጎች ሞትና መፈናቀል ምክንያት የሆነ ሁነትም ኦነግ ሲያስተባብል አንዳንዴም ራሴን ለመከላከል ስል ነው ያደረኩት ሲል ይደመጣል። ሸገር ራዲዮ አነጋገርኳቸው ያላቸው የኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ አባል አቶ ቀጂላ መርዳሳ በምዕራብ ኦሮሚያ ተፈጽሟል ለሚባለው ግፍ በገለልተኛ አካል መታየት አለበት ባይናቸው በማለት መረጃ ቲቪ ዘግቦታል።